إن الحمد لله حمدا كثيرا طيبا طيبا مباركا ملء السماوات والأرض حمدا كثيرا طيبا ملء السماوات والأرض. اللهم لك الحمد كله ولك الشكر كله علانيته وسره. لك الحمد يا ربنا حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. فالحمد لله أولا وأخيرا، والصلاة والسلام على المبعوث رحمة للعالمين محمد بن عبد الله ولد عدنان، وعلى آله وصحبه الغر الميامين، ومن استنى بسنته إلى يوم الدين، وبعد. زخبركم أحوات كمون زخبركم أحد كلكم سمعتي، السلام عليكم ورحمة الله وبركاته. لومي إن شاء الله تعالى حديث مبل ثلاثان حدن كنوسدنا إذا حديث زي لوم معلتي كنت انتنو تلي من أزلنا يبل عن أبي العباس سهل بن سعد الساعدي رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله دلني على عمل إذا عملته أحبني الله وأحبني الناس. فقال ازهد في الدنيا يحبك الله، وازهد فيما عند الناس يحبك الناس. رواه ابن ماجه. اذا حديث زي حصير ترجم مجمر ياهم كن ترجم انت اخينا ابن حد سبعين ابن نبينا محمد صلى الله عليه وسلم متيو يا رسول الله ابنهم يا رسول الله او رسول الله اسكي نبتي الله نبى الله سبحانه وتعالى زفتوني تكبر كمون سب زفتوني تكبر نبو حبر النسكي مرحاني انت ايو الو حتيتو مالتيو. فالنبي صلى الله عليه وسلم انت ايلو بملسلو ازهد في الدنيا يحبك الله للدنيا بدفع فنوى لما الله سبحانه وتعالى فتوكا كمون أبي تسبزلو كابو رحق نعو قلت ايتبل ما أنت دكسب كفتوخا يبلو مالتي. فسلزي زيوتي النبي صلى الله عليه وسلم ذهب وحبرتا ويكا ذهب ومخري لمن نزي صعبي أم إذا حدث زي زغربه. إذا حدث زي طبعا فانكتات محبة الله سبحانه وتعالى مالت الله سبحانه وتعالى نخفت وكا زبك عكا مخنيت انتايكم مخانو يزحبر زلو مالتيو. سلزي اتي فتوة الله سبحانه وتعالى رداء الله سبحانه وتعالى مركاب دماني لأي كلها نأدليت سلزخوني أقداسي حديث خون خرياتو الله سبحانه وتعالى انتدأ فتيوكا انتدأ الرديولكا أمريت قبل أبسماي قبل تخون مالتيو. الله سبحانه وتعالى انتدأ تليوكا دماني أب الدنيا صلو أب آخراون صلو إخامالتي سب صلأك الله دمه سبحانه وتعالى
ይፀልአካ። ስለዚ እዚ ሓዲث እዚ ዓብ ሓዲث ክኸውን ማለት እዩ። ምክንያቱ الله ስብሓنه و ክፈትወናን ደቂ ሰብ ክፈትውናን እዚ ሓደ ካፍቲ ዓብ ሽሻይ الله ስብሓنه و ዝህበና ስለ ዝኾነ እንተ ደኣ ፈትዮምኻ ድማ الله ስብሓنه و ፈትዮምካ ደቂ ሰብ ፈትዮምኻ ድማ ፅቡቕ ኣሰር ክትገድፍ ትኽእል ኢኻ ማለት እዩ። እንተ ደኣ ሰብ ፈትዮካ ክሰምዓካ ክረኽበካ ትፈቱ እንተ ደኣ ኮይኑ ኣብ መዳይ ናይ ዳዕዋ እንተ ደኣ ተዋፊርካ ኣለኻ ንኣብነት ነቲ እስልምናኻ ክትዝርግሕ ነቲ ዳዕዋ እስልምና ክተብፅሕ ዓብ ግዜ ክህልወካ ስለ ዝኽእል ሰብ ክፈትወካ ከሎ እቲ ኣሰር ናትካ እቲ ትገድፎ ስምብራት ፅቡቕ ይኸውን ማለት እዩ፣ ፍቱው ይኸውን። ፈነቢ صለ ላሁ ዓለይሂ ወሰለም ቀንዲ ነጥቢ ኣብዛ ጉዳይ እዚኣ ዝጠቐስዋ ጉዳይ ናይ ኣዙሁድ ዝበሃል ማለት እዩ። ዙሁድ እንታይ ይበሃል ክንብል ከለና ብቋንቋ ዓረብ ጠብዓ ኣዙሁድ ህዋ ضድ الረغበ والሕርስ على الዱንያ ማለት ናይ ኣዱንያ ፍቶት ናይ ኣዱንያ ሃረምርም ካብ ልብኻን ካብ ምንቅስቓሳትካን ክረሕቕ እንከሎ እዚ ሕጂ ስኻ ንኣዱንያ ጠሊምካያ ማለት እዩ። ጥራይ ሃምናህካን ድሌትናትካን ኣብ ናይ ኣኼራ ስለ ዝኾነ እንታይ ኸውን እዚ ነገር እዚ ዝሁድ ይስመ ማለት እዩ። ስለዚ እዚ ጉዳይ እዚ እውን ኩሎም እቶም ዝሓለፉ ኣስሓብ ነቢ ስለ ላሁ ዓለይሂ ወሰለም ይኹኑ እቶም ሰዓብቶም በዚ ጉዳይ እዚ ተገዲሶም ይሓቱ ነይሮም፣ ተገዲሶም ድማ ኣብ ግብሪ ከውዕልዎ ይፍትኑ ነይሮም። ምክንያቱ ነቢ ስለ ላሁ ዓለይሂ ወሰለም ባዕሎም ንገዛእ ርእሶም ነዛ ዱንያ እዚኣ ግልፂ ይብልዎ ኣይነበሩን። ምስቲ ዝነበሮም ክብረትን ምስቲ ዝነበሮም ናይ ነብይነት መዓርግን ኣብ ኢዶም ከም ድላዮም ገንዘብ እናተረኸበ እንከሎ ግልፂ ይብሉ ኣይነበሩን። ስለምንታይ እታ ዱንያ ረብሓ ከም ዘይብላ ስለ ዝፈልጡ፣ ዱንያ እውን ሓላፊት ዳኣ እምበር ተራፊት ከም ዘይኮነት ስለ ዘስተውዓሉ እቲ ናይ ኣኼራ ኣገዲስዎም ኣብ ገዝኦም ንገዛእ ርእሱ ብወርሒ ንኽልተ ወርሒ ዝስራሕ መግቢ ኣይነበረን። ክመቱ ከለዉ ንገዛእ ርእሶም ነቢ ስለ ላሁ ዓለ ወሰለም ዋልታ ናቶም ንመግቢ ተለቂሖም ከም ትሕጃ እዮም ኣትሒዞም ሞ ሞይቶም። ስለዚ ገንዘብ ንኽእክቡ ባህጊ ነበሮምን ናይ ኣዱንያ ብልጭልጭ ስልማት ክኣኻኽቡ ነቢ ስለ ላሁ ዓለ ወሰለም ባህጊ ኣይነበሮምን። ስለዚ እሶም ቀንዲ ናይ እቶም መራሕቲ ኣህለ ዝሁድ ክኾኑ ከለዉ እቶም ሰዓብቶም ድማ ንዕኦም ክመስሉ ይቃለሱ ነይሮም ማለት እዩ። ስለዚ ባሪ ኣላህ ካብ ልቡ ናይ ኣዱንያ ድልትን ናይ ኣዱንያ ፍቕርን ክረሐቕ እንከሎ እዛ ኣዱንያ እዚኣ ኣብ ኢዱ ጥራይ ገይሩ ግን ልቡ ብፍቕሪ ኣላህን ብድልት ናይ ኣጅርን ናይ ኣኼራን ክዕምሮ እንከሎ እዚኡ እቲ ቐንዲ ዝሁድ ዝበሃል። እዚ ክበሃል እከሎ ጠብዓ ንሕና እውን ከምቲ እነቢ ስለ ላሁ ዓለይሂ ወሰለም ዝሁድ ዝገብሩ ዝነበሩ ማለት ኩሉ እቲ ዱንያ እውን ረሳዓዮ ማለት ኣይኮነን። እነቢ ስለ ላሁ ዓለይሂ ወሰለም ከምቲ ዝጠቐስናዮ እቶም ቀንዲ ኣርኣያ ናይ እዚኦም ነይሮም። ግን እዚ ክበሃል እከሎ እነቢ ስለ ላሁ ዓለይሂ ወሰለም ተመርዕዮም ወሊዶም። ስለዚ ናይ መርዓን ናይ ምውላድን እዚ ኩሉ ምግዳፍ ማለት ኣይኮነን። እንታይ ደኣ ብመጠኑ ነታ ዱንያ ክትሪያ ማለት እዩ። ኩሉ ድልየትካን ሃምኻን ድማ ጥራይ ምስኣ ንኸይከውን እቲ ቐንዲ ዘረባ። ፈነቢ صለ ላሁ ዓለይሂ ወሰለም ኣብዛ ሓዲት እዚኣ እዝሃድ ፊ ዱንያ ክብልዎ ከለዉ እንታይ ማለት እዩ? ኣላህ ስብሓነ ወተዓላ እዛ ዱንያ እዚኣ ሓላፊት ከም ምዃና ኣብ ቁርኣን እንተ ደኣ ተመሊስና
رئينا يقول الله سبحانه وتعالى ما عندكم ينفد وما عند الله باق كل تي أبئتكم زلو بالدنيا زلو تودعيو قن تمسى الله سبحانه وتعالى زلو فطم أي ودعنيو تايد آثرا في إيو سلذي نتي أبئت الله زلو نعو قل احبلوا هنكوتاكم أكالبوكم النأو يخون ويقول الله سبحانه وتعالى اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور الله سبحانه وتعالى زاد الدنيا زئة كل قلد صوتان ناي ብልጭልጭ ናይ መልክዕ ናይ ምግያዝ ጥራይ ዳኣ እምበር ካልእ ነገር ከም ዘይብላ እቲ ሱቂልካ ትጓየዮ ምእንቲ ደቅኻ ውላድካ ማልካ ንኽባዛሕ እዚ ኩሉ ምንም ጠቕሚ ከም ዘይብሉ ኣላ ስብሓን ወተዓላ ኣብዛ ኣያ እዚኣ ይጠቕሰልና ኣሎ ማለት እዩ። ልክዕ እንተ ደኣ ነዛ ዱንያ እዚኣ ከምቲ ኣላ ስብሓን ወተዓላ ዝሓበሮ ኣብዛ ኣያ እዚኣ ልክዕ ከም ዘራእቲ ተዘሪኡ እሞ ከዓ ለምለም ኮይኑ ኣዝሚሩ ክትሪኦም ከለኻ ኣብዚ ሰዓት እዚ ፅንሒ ኢሉ እዚ ዘራእቲ እዚ ፀሓይ ምስ ወቕዖ ክነቅፅ ዝጀምር ክሃጉግ ዝጅምር እሞ ከዓ ኣብ መጨረሻ ሓሰር ኮይኑ ዓጠምጠም ዝብል እዛ ዱንያ እዚኣ ልክዕ ከምኣ ከም ምዃና ኣላ ስብሓን ወተዓላ ይሕብረና ኣሎ። እዚ ለምለም እዚ ንክንደይ ይፀንሕ? ሕጂ መሬት ክትሪኣን ከለኻ ለምለም ኮይና ትፀንሓካ ወርሒ ክልተ ወርሒ ማይ ምስ ኣቋረፀ ክረምቲ ምስ ሓለፈ ግን እቲ ለምለም ዝረኣኻዮ ኩሉ ሓሰር ኮይኑ ጥዋዕዋዕብል ማለት እዩ። እቲ ዝነበረ ለምለም ከምዘይነበረ ይኸውን ማለት እዛ ዱንያ ዲኣ ኸዓ እዚ ኩሉ ብልጭልጭ ብሎ ዘላ እዚ ኩሉ መልክዓን እዚ ኩሉ ናብራን ትሪኦ ዘለኻ ሓላፊ ከም ምዃኑ ልክዕ ከምዚ ዘራእቲ ዝረአኻዮ ክትሃጉግ ከም ምዃና ኣላ ስብሓን ወተዓላ እነሀ ኣብዚ ኣያ እዚኣ ይሕብረና ማለት እዩ። ናይ ኣኼራ ድማ እቶም በዛ ዱንያ ተዓሸው መቕፃዕቲ ስቓይ ይፅበዮም ከም ዘሎ እቲ ብዱንያ ነበረ ሽልማትን ናብ ኣዱንያ ዝረኽብዎ ዝነበሩ መጋየፅን ደስታን ክሃጉግ ከም ምዃኑ ፋይዳ ከም ዘይብሉ ኣላ ስብሓን ወተዓላ ይሕብረና። እቲ ተራፈ ግን ፍቕሪ ኣላህን እቲ ሪዳ ኣላህን ፍቶት ኣላህን ስብሓን ወተዓላ እዩ ደኣ እምበር ኣዱንያስ ግዜያዊት እያ ደኣ እምበር ቀጻሊት ኣይኮነትን። ስለዚ ባሪ ኣላህ ኩሉ ግዜ በታ ሓላፊት ኣዱንያ ክዕሾ የብሉን በታ እንታይ ደኣ በታ ተራፊት ኣኼራ ብኣ ክቃለስ ኣለዎ ንዓኣ ንኽረክብ ክቃለስ ኣለዎ ንዓኣ ድማኒ ክጓየ ኣለዎ። ስለዚ እዛ ኣያ እዚኣቲ ለሃው ኢሉ ኣላ ስብሓን ወተዓላ ክገልፆ ከሎ ለሃው እንታይ ማለት እዩ? ቀልዲ ወይ ፀወታ ማለት እዩ። ፋኢዳ ዘይብሉ ነገር ጠቓሚ ዘይኮነ ትርፊ ዘይብሉ ማለት እዩ። እንተ ደኣ ሓደ ሰብ ዝሁድ ክህልዎ እንተ ደኣ ኮይኑ ማለት እዛ ዱንያ እዚኣ ዘይተዐሽዎ ክኸውን እንተ ደኣ ኮይኑ ቀዳማይ ነገር እንታይ የድልዮ? ሓያል ኢማን ክህልዎ ኣለዎ ኩሉ ግዜ እቲ ናይ ኣላህ ስብሓን ወተዓላ ትእዛዛት ክዝክር እንከሎ ኣብ ዮም ልቅያማ ዝፅበዮ ዘሎ ድማኒ ሽግራትን ከምኡ ውን ፀቢብ ኩነታት ከጓንፎ ከም ምዃኑ ኣብቲ ዮም ልቅያማ ነዚ ነገር እዚ ክዝክር እንከሎ እቲ ብዱንያ ዘሎ ሓጎስን ኣብ ኣዱንያ ዘሎ ራህዋን ምስቲ ናይ ኣኼራ ዕብየትን ከመዛዝኖ እንከሎ እዛ ኣዱንያ ብጣዕሚ ንእሽተይ ኮይና ትረኣዮ ማለት እዩ። ካብ ልቢ እውን ክትወፅእ ትኽእል። እቲ ኣብኣ ዘሎ ደስታን ውንታን ድማኒ ክዕሽ ወይ ክእልን እዩ። እንታይ ደኣ ዝኣኽሎ ጥራይ ወሲዱ እቲ ሻቕላ ናቱ ብናይ ኣኼራ ጥራይ ይኸውን። ካልኣይ ነጥቢ እውን ስምዒት ባሪ ኣላህ ኩሉ ግዜ
ምስ ኣላ ስብሓን ወተዓላ ክተኣሳሰር እንከሎ እታ ዱንያ ድማ ካብ ኣላ ስብሓን ወተዓላ እትረኽኦ ከም ምዃና ምስ ዝስምዖ ፅባሕ ንግሆ ድማ ኣብዚ ዱንያ ዝገብሮ ዘሎ ኣብዚ ዱንያ ዝረኽቦ ዘሎ ክሕተተሉ ከም ምዃኑ ኣብ ቅድሚ ኣላ ስብሓን ወተዓላ ክፈልጥ እንከሎ ከማ ቃል ኣላ ስብሓን ወተዓላ ثመ ለትስአሉና يومئذ عن النعيم الله سبحانه وتعالى ب الدنيا هبكم ل نعما ششي كحتكم ي خم بل ل ذ نت ملت ي ذ سمعت ذ نحد بري الله سبحانه وتعالى نت خقبر خل ملت ي ندنيا رسع ب آخرة كزنبل يجمل ملت ي مخنيت ت ب الدنيا زرخب ل صبح نك حتتل ب كن እቲ ዝወሃቦ ዘሎ ሽሻያት ንዕማታት ከመይ ጌርካ ምፅካዮ ከምቲ ግቡእ ከ እዚ ንዕማ እዚ ዝረኸብካዮ ኣመስጊንካ ዶ ኣየመስገንካን ኢሉ ኣላ ስብሓን ወተዓላ ፅባሕ ንግሆ ክሓቶ እዩ። እቲ ብዱንያ ትረኽቦ ዘለካ ንዕማ እቲ ብዱንያ ትረኽቦ ዘለካ ሽሻይ ክትሕተተሉ ኢኻ ሓቅናቱ ወይ ከዓ መሰልናት ውፅካሎ ዶ ኣላ ስብሓን ወተዓላ ሃብቲ ሂቡካ ዘካቱ ከፊልካ ዶ ኣላ ስብሓን ወተዓላ ጥዕና ሂቡካ ነዚ ጥዕና እዚ ኣመስጊንካ ዶ الله سبحانه وتعالى حيلي هبك إذا حيل زي أمنت يطفيك يو الله سبحانه وتعالى فلتت هبك إذا قلوا ششاية الدنيا يو نعمانة الدنيا أمو انتاي تتقيم كالو زبل حتو سبحانه وتعالى سلزولو أمو خمتي قبو خمتي الله سبحانه وتعالى زأززني أما علا لو عليو ويس أبكم تيو طفئني كحتو تولي إلك أن تدأ تستوى الكنك كل جزي كاب ناية الدنيا ሽሻያት ካብ ናይ ኣዱንያ ፍስሃታት ናበይ ክትዝንብል ኢኻ ማለት እዩ። ሓሳብካ ኩሉ ኣብ ናይ ኣኼራ ክዝንብል እዩ። ከምኡ ውን ውዲ ሰብ እዛ ኣዱንያ እዚኣ ኩሉ እትረኽቦ ሽሻያታ እናደኸምካን እናተዓብካን ሌትን መዓልትን እናተቓለስካ ብጉልበትካ ኮይኑ ብእምሮኻ በል ሓንሳ ምእንቲ ኣኢልካ ውን ብዙሕ ጌጋታት ትፍፅም ትኸውን ምስ ብዙሓት ሰብ ጌጋ እውን ትወሳሰኽ ትኸውን። እዚ ክበሃል እንከሎ ድማኒ እታ ኣዱንያ ስለ ዝጎተትካ ብዙሕ ነገራት ጉድለታት እውን ኣብቲ ዝግባእ ኣብቲ ኣላ ስብሓን ወተዓላ ዝኣዘዘካ መዳያት ኣይትርከብን ጉድለት ትርኢ። ስለዚ እንተ ደኣ ብሓቂ ስምዒት ኣለካ ኮይኑ ናይ ፍቶት ኣላ ስብሓን ወተዓላ ንኽፈትወልካን ንኽረድየካን እዛ ዱንያ እዚኣ ክንደይ ከም ዘጥፋኣትልካ ግዜያት ክንደይ ናይ ጉልበትን ናይ ኣእምሮን ቃልሲ ኩሉ ኣብ ናይ ኣዱንያ ጥራይ ከም ዝጠፍኣካ ምስ ተስተውዕል ሽዑ ትምለስ ኢልካ ናበይ ናፍቲ ናይ ኣኼራ ስራሓት ኣብቲ ኣላ ስብሓን ወተዓላ ዝፈትዎ ስራሓት ናብኡ ክትጓየ ትጅምር። ካብቲ ዝሕግዘካ እውን ናብቲ ናይ ዝሁድ ዝበሃል ናብኡ ክትከይድ እንተ ደኣ ኮይኑ ቁርኣን ክትቀርእ ከለኻ እሞ ኸዓ ኣላ ስብሓን ወተዓላ ነዛ ኣዱንያ ኣብ ቁርኣን ክገልፃ ከሎ ኩሉ ግዜ ብጥዑም ሽም ኣይኮነን ጠቒስዎ ኣላ ስብሓን ወተዓላ ትገላልፃ ናታ ኩሉ ግዜ ቦታ ፀወታን ቦታ ቀልድን ከም ምዃና ምስ ናይ ኣኼራ ክትመዛዘን ከላ ድማ ሰማይን መሬትን ከም ምዃኑ ፍልልያ ኣላ ስብሓን ወተዓላ ሓቢሩና እዩ እሞ ኣብቲ ቁርኣን ናይቲ ኣዱንያ ሓጎስን ሰዓዳን ደስታን ክሳዕ ክንደይ ትሑትን ክሳዕ ክንደይ እውን ኣቃልቦ ክግበሮ ከምዘይግባአን ኣላ ስብሓን ወተዓላ ስለ ዝጠቐሰ ነዚ ኣያታት እዚ ክትቀርእን ከለኻ ምስቲ ኣያታት ናይ ጀና ምስቲ ኣያታት ናይ እቲ ኣብ ዮም ልቅያማ ንበዓል ኢማን ዝፅበዮ ዘሎ ፍስሃን ደስታን ምስኡ ከተረኣዮም ከለኻ ኩሉ ግዜ ኣብ ዓይንኻ ዛ ዱንያ እንታይ ትኸውን ማለት እዩ? ብጣዕሚ ትሕቲ ትኸውን ማለት እዩ። ግልፅ እውን ክትብላ ኣይትጀምርን። ስለዚ እቲ ኢማንካን እቲ ድልየትካ ናይ ኣኼራ ይድንፍዕ ማለት እዩ። ወነቢይ ሰለ ላሁ ዓለይሂ ወሰለም እውን ኣብ ካልእ ኣሓዲት እንተ ደኣ ርኢና ነዛ ዱንያ እዚኣ ክሳዕ ክንደይ ኣብ ዓይኒ ኣላ ስብሓን ወተዓላ ውድቕቲ ከም ምዃና እነሀ حديث جابر بن عبد الله نتكس عن جابر بن عبد الله
أن رسول الله صلى الله عليه وسلم مر بالسوق داخلا من بعض العالية والناس عن كنفتيه، فمر بجدي أسك ميت فتناوله فأخذ بأذنه ثم قال: أيكم يحب أن هذا له بدرهم؟ أيكم يحب أن هذا له بدرهم؟ قالوا: والله لو كان حيا كان عيبا فيه، لأنه أسك، فكيف وهو ميت؟ فقال: فوالله للدنيا أهون على الله من هذا عليكم، للدنيا أهون على الله من هذا عليكم. هذا حديث ذي ابن جابر بن عبد الله حديث ذي النبي صلى الله عليه وسلم نشوق قطعهم بعالية زتبهلي بوتاني مدينة أن مطعم كله مسؤوم من نيرهم أصحاب النبي صلى الله عليه وسلم يموتوا يرهم أمو أن حالفهم كله أنت يرخبوا مالتي موت وطوطو يرخبوا مالتي موت وطوطو نشتي أمو خاء إذ وطوطو زي أزانوا كم نعشتوا نيرن مالتي ملك عين برون أنت لا تنأزانوا نعشتين مالتي. فالنبي صلى الله عليه وسلم أمتع بلون زي زموت وطوطو يبلهم نزوم بصوتهم من نزوط وطوزي من يقزقوا بحالة درهم خمزي واقع يبلهم مالتيو. فأصحاب النبي طيب له قالوا: والله لو كان حيا كان عيبا فيه، مالت بهية ليرو تزخون نقزع رؤسه زي وطوزي واقع يموتان ويكعا قدلوا ايو ምክንያቱ እዝኑ ከም ዝቆራፅ ቁንኣሽቲ እዛን ስለ ዝኾና እሞ ሞይቱ ከለዎ እንታይ ደኣ ክንገብሮ። ነቢ صለ ላه ለ ሰለም እንታይ ይብሎም? ፈወላህ ወላህ እብለኩም እዛ ዱንያ ኣብ ቅድሚ ኣላ ስብሓነ ወተዓላ ኣህወኑ ዓላ ላህ ምን ሃذ ዓለይኩም ካብዚ ብዝያዳ ንስኹም ክሳዕ ክንደይ ርኢኹም ነዚ ርኹስ ከም ምዃኑ ዘይረብሕ ዘይጠቅም ከም ምዃኑ ነዚ ወጦጦ እዚ ዝረአኹሞ ኣላ ስብሓን ወተዓላ ነዱንያ ካብኡ ንታሕቲ እዩ ዝርእያ ካብኡ ንታሕቲ እዩ ዝርእያ ኢሎም እነቢ ስለ ላሁ ለ ወሰለም ጠቂሶም ማለት ክሳዕ ክንደይ ትሕቲ ከም ምዃና። ወረዋ ኣይደን ዓን ልሙስተውረድ ልፍህሪ ዓን ነቢ ስለ ላ ሰለም ቃል መዱንያ ፊ ልኣኪራ ኢላ ከማ የጅዓሉ ኣሓድኩም እስባዓሁ ፊ ልየም ፈልየንظር ብማ የርጅዕ ፈልየንظር بما يرجع. النبي صلى الله عليه وسلم ذا الدنيا بملئتها مس آخرة أن ترى كان مزازنا وخي الناس لكع كمزي حاريخم أطابع تمسئو البحري ذات لقاموني دحري زوطاء ومنتحي ذات وطء لكع الدنيا مس آخرة أن ترى مزازنا وخينا لكع كما يخلتن كاب بحري توطاء بطابعتها ما يتخون مالتي. فإذن እንታይ ይኸውን ማለት እዩ እቲ ዱንያ ክሳዕ ክንደይ ትሕትን ፋይዳ ዘይብላን ረብሓ ዘይብላን ከም ምዃና ኣብ ቅድሚ ወይ ከዓ ምስ ናይ ኣኼራ ዘሎ ዕረፍትን ንዕማን ሽሻይን ንኸተመዛዝና ፍፁም ዘይትበቅዕ ከም ምዃና እዩ ዘርእየና። እዚ ካብ ኮነ ድማ እንታይ ክንገብር ኣለና ማለት እዩ እቲ ኩሉ ሃንቀውታናን ድሌትናን እቲ ኩሉ ኣቃልቦና ናፍቲ ናይ ኣኼራ ክኸውን ከም ዘለዎ ማለት እዩ። إذن إذي يتي قندي زهد زبها المالاتيو لكن قلق قلق سبات بزعبان أي زهد كتغصن كله أفتناي صوفية إذا أمسالي أتحساس باقاته ترئيو من كلها نتي زهد مقزاء رؤسو كالة ترقوم يبوه مالاتيو إذا خاء جيقا يخون مالاتيو مخنياتو تي زهد كبها لنكله ገሊኦም ስራሕካ ገዲፍካ ምምርዓው ገዲፍካ ኩሉ ሃምኻ ጥራይ ማለት ዝክር ክኸውን ዕባዳ ክኸውን ነፍስኻ ኣብ መስጊድ ክትዓፁ ወይ ከዓ ናይ ዕባዳ ኢልካ እቲ ደቅኻን ስድራኻን ደርቢኻ ብኦም ከይሓተትካ እዚታት እንተደኣ ኮይኑ እዚ
ቁኑዕ ኣይኮነን። ምክንያቱ ካብቲ ሱና ናይ ነቢ صለ ላሁ ለ ወሰለም ውፁእ ስለ ዝኾነ። ስለዚ ከምቲ ግቡእ እቲ ዙህድ ክበሃል እንተ ደኣ ኮይኑ ልካ ከምቲ እነቢ صለ ላሁ ለ ወሰለም ዝነበርዎ ክኸውን እንከሎ ኢ ድኣ እምበር ፍፁም እቶም ኣንብያ እንተ ደኣ ርኢና እቶም እነቢ صለ ላሁ ለ ወሰለም ዝገብርዎ ዝነበሩ እንተ ደኣ ርኢና ምዚ ዘይቃዶ ይኸውን ማለት እዩ። ምክንያቱ እነቢ صለ ላሁ ለ ወሰለም ንብገዛ ርእሶም ተመርዕዮም ሰርሑ ነይሮም ድራሮም ብኢዶም ይእትዉ ነይሮም እነቢ ስ ሰለም ይኹኑ ወላ እውን ቶም ካልኦት ኣንብያ የቁል ነቢ صለ ላه ሰለም ማ ኣከለ ኣሓዱ ጣዓማ ቀጥ ኸይራ ምን ኣን ያእኩለ ምን ዓመል የድህ ወእነ ነቢይ ላሂ ዳውድ ዓለይህ ሰላም ካነ ያእኩሉ ምን ዓመል የድህ። እዚ እንታይ ማለት እዩ? ማለት ስራሕ ምግዳፍ ኣይኮነን። ኣነ ካብቶም ዝሁድ ዝገብሩ እየ ዱንያ ኣይተድልየኒን ኢልካ ስራሕ ጠንጢንካ እንታይ ደኣ ክትገብር ኢኻ? ክትልምን ካብ ሰብ ክትፅበአ እንተ ደኣ ኮይንካ እዚ ዝሁድ ኣይኮነን። እንታይ ደኣ እዚ ስንፈት እዩ፣ እዚ ስንፈት እዩ ደኣ እምበር ሕምቀት። እዚ እውን ኣብ ዲን ዘሎ ኣይኮነን። እንታይ ደኣ ነፍስኻ ክትክእል ንቤተሰብካ ክትክእል ከለካ እዚ ንገዛእ ርእሱ ኣጅሪ ኣለዎ ኢልና ተዛሪብና ነርና። ስለዚ ካብ ዝሁድ ኣይኮነን። እንታይ ደኣ እዚ ስንፈትን ጥፍኣትን ይኸውን ማለት እዩ። ወሊዛሊክ ነቢ ስለ ላ ሰለም ኣብዚ ዝጠቐስናዮ ሓዲት يقول ما أكل أحد طعاما قط خيرا من أن يأكل من عمل يده ترى تبلع كان بسرح كان بزرهاس كان كون كله زيت زبلت بلع مالت بيت كان بتقلبت كان زخم كان له امبر سب ذهب كان سب زتخوبل كان خون ترى خوينو زي كاب شرع زوصي رب زي فتوه ايو. ويقول وإن نبي الله داود عليه السلام كان يأكل من عمل يده. داود عليه السلام جزا رسو بإيدو صريحو ታይ ሰርሕ ነይሩ? ድርዒ ሰርሕ ነይሩ። ሓፂን እናቐጥቀጠ እዩ እንታይ ገይሩ ዝሰርሕ ነይሩ እሞ ከዓ ብኡ ይበልዕ ነይሩ ማለት እዩ። ማለት እናደኸመ እናሰርሐ ካብ ሰብ ፅበይ ነበረን፣ ወላ እውን ካብ ካልኦ ለሚኑ ይኮነ ወይ ከዓ ሰብ ክተኽበሉ ፅበይ ነበረን። ነቢ صለ ላሁ ዓለይሂ ወሰለም ኣመረ ብዘዋጅ ፈቃል ያ ማዕሸረ ሸባብ መን እስተጣዓ ምንኩም ልባእ ፈልየተዘወጅ ወመን ለም የስተጢዕ ፈዓለይህ ብሶም። ስለዚ መርዓ ምግዳፍ እውን እታይ ክትከውን እዚ እውን ኣብ እስልምና የለን። ምክንያቱ ክትወልድ ክትምርዖ እዚ ኣላ ስብሓን ወተዓላ ኣፍቂዱልካ እዩ። ስለዚ እቲ ሓላል ነገር ክትገድፍ የብልካን። ያ ማዕሸረ ሸባብ ነቢ ስ ሰለም ኣንቱም መንእሰይ ክእለት ዘለዎ ካባኹም ይመርዖ፣ ክእለት ዘይብሉ ድማ ይፁም። ምእንቲ እቲ ፆም ምእንቲ እንታይ ምእንቲ እቲ ዘለዎ ውንታን ስምዒትን ከፍኩሰሉ ስለ ዝኽእል ፈነቢ ስለ ላ ሰለም ክንዕለም ክንመሃር ክንሰርሕ ኣዚዙና እዩ። እቲ ዝሁድ ማለት ከዓ ስራሕካ ምግዳፍ ትምህርቲ ምግዳፍ ማለት ኣይኮነን። እንታይ ደኣ እናተማርካን እናሰራሕካን ግን ኣቃልቦኻ ናይ ኣኼራ እትምሃሮ ዘለኻ ኣብ ኣዱንያ እንተኾነ ውን ምስቲ ናይ ኣኼራ ተኣሳሰረ ክኸውን ንያኻ ንፁህ ንያ ክኸውን እትትሰርሖ ኩሉ እንተ እክላስ ብንፅህና እንተ ጌርካዮ ኣላ ስብሓን ወተዓላ ንኽፈትወልካ ወላ እውን እቲ ከምቲ ዝበልናዮ ቅድሚ ሕጂ እቲ ዓዳ እቲ ነፍስኻ ንጥቕሚ ካልካ ትገብሮ ብኣዱንያ እውን እንተ ፅኑዕ ንያ ቁኑዕ ንያ እተ ኣለካ ኮይኑ ፅሩይ ንያ እተ ኣለካ ኮይኑ ኣጅሪ ትረኽበሉ ኢኻ። ብድሕሪ እዚ እነቢ صለ ላሁ ለ ወሰለም ይብሉ እዝሃድ ፊ ዱንያ ጠብዓ ምስ በሉ እንታይ ኢሎም ይሕቡካ ላ ኢዘን ናብ ፍትወት ኣላ ናብ ፍቕሪ ኣላ ስብሓን ወላ ኣ ክፈትወካ እተ ኮይኑ እታ ዱንያ ክትርስዓን ከለኻ ማለት እታ ዱንያ ኣቃልቦ ዘይትባ እንተ ኮይንካ እዚ እቲ ዘድሊ والله سبحانه وتعالى يقول والله يحب المحسنين الله سبحانه وتعالى جبرت سناي كلهم سناي زجبري فتوهم إن الله يحب المتوكلين توم توكلنا والله سبحانه وتعالى زوكلون يفتوهم زيام يمتم زهد زلهم إن الله يحب المقسطين وإن الله يحب الصابرين توم صبر زلهم والله سبحانه وتعالى يحب المتطهرين والله يحب المتطهرين كما قال الله سبحانه إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص وقال تعالى إن الله يحب التوابين إذن كل تطاع تقبر أنت الآخرين كالله سبحانه وتعالى مالك الله سبحانه وتعالى أززك تتقبر أنت الآخرين كأب زهد أب تقوى إخا زلخا مالتي سلزي فتوة الله سبحانه وتعالى تتركب إخا. أما سبك فتوك أنت الآدل إخا النبي صلى الله عليه وسلم يبلو وازهد فيما عند الناس يحبك الناس وازهد فيما عند الناس يحبك الناس سب كل جزيء انت دعا كاف سب زحاتت كوينو كستو غمز اللوو
ክፍስቶ ከም ዘለዎ ኢልካ ግልፅ ክትብል እንተደኣ ኮይንካ ወይ ብዓይኒ ሓሰድ ክትሪኦም እንተደኣ ኮይንካ ወይ ከዓ ስለምንታይ ዘይትቡኒ ስለምንታይ ዘይትሕውሱን ኢልካ እንተደኣ ኣብቲ ረቢ ዝሃቦም ሽሻያት እንተደኣ ግልፅ ክትብል ኮይንካ ኩሉ ሰብ ኣይፈትወካን እዩ። لذلك النبي صلى الله عليه وسلم يبل بز حديث ي وازهد فيما عند الناس أب ت سب زل قلت أيتبل مأنت دك سب كفتوخ مخنيت ت الدنيا ثانية الله سبحانه وتعالى نحد سب هبت هبو جنزب هبو طبقت سبيت هبو الله سبحانه وتعالى طبق حدار هبو ፅቡቓት ብዙሓት ውላድ ሂብዎ እዚ ኩሉ እንተ ደኣ ረኺቡ ንስኻ ከዓ እሞ እዚ ከምዘለዎ ኢልካ እንተ ደኣ ናይ ብዓይኒ ሓሰድ ብዓይኒ ጠማዕ ትሪኦ እንተ ደኣ ኮንካ ወይ ከዓ ኣላ ስብሓን ወተዓላ ዝሃቦ ሽሻይ ንኽካፍለካ እንተ ደኣ ተፀበበሉ ኮንካ እዚ ሰብ እዚ ንዓኻ ክፀልአካ እዩ። ሊዛሊክ ነቢ ስለ ላሁ ዓለይሂ ወሰለም ኣብቲ ሽሻያት ኣላ ስብሓን ወተዓላ ንደቂ ሰብ ዝሃቦም ግልፅ ክትብል የብልካን። ኣላ እንተ ደኣ ሂቡካ ንዓኻ ፅቡቕ ተዘየሎ ግን ናብኡ ግልፅ ኣይትበል። ደቂ ሰብ እውን እንተ ደኣ ግልፅ ዘይብልካ እዮም ኣብቲ ኣላ ስብሓን ወተዓላ ሂብዎም ዘሎ ኣብቲ ብኢዶም ዘሎ ክፈትውኻ እዮም። ምኽንያቱ ክትቀርቦም እንከለኻ ምእንቲ ገንዘቦም ምእንቲ እቲ ተዋሂቦምዎ ዘለዉ ምእንቲ ዘለዎም ሃብትን ምእንቲ ዘለዎም ሽመትን ኣይኮነን። እንታይ ደኣ ነዛ ዱንያ ግልፅ ከምዘይትብላ እንተ ደኣ ርኦም ክፈትዉኻ እዮም ኣብቲ ኣብ ኢዶም ዘሎ ነገር ኣብኡ ድልየት ስለ ዘይብልካ። ስለዚ ወዲ ሰብ እውን ምስ ሰብ ስለ ዝነብር ኩሉ ግዜ ሰብ ክፈትዎ እንከለዉ ደስ ይድብሎ ማለት እዩ፣ ይሕጎስ። ግን እንተ ደኣ ሰብ ፀልኡኻ ኮይኖም ኣሕዋትካ ፀልኡኻ፣ ስድራኻ ፀልኡኻ፣ ቤተሰብካ ኮይኑ እቲ ህብረተሰብካ እንተ ፀላእካ ኮይኑ እዚ ንገዛ ርእሱ ንዓኻ እውን ሓዘንን ጓህን እዩ ዘስፍረልካ። ስለዚ ኣብ መንጎ ህብረተሰብካ ፍቱ ክትከውን ከለኻ፣ ኣብ መንጎ ቤተሰብካ ፍቱ ክትከውን ከለኻ እዚ ኩላህና እንፈትዎ እዩ፣ ንኩላህና እውን ደስ ዝብለና እዩ። ኣብዚ መድረኽ እዚ እንተደኣ በፅሕካ እውን እንተ ደኣ ፍቱ ኮንካ በቲ ጠባያትካ በቲ እትገብሮ እስቃሳትካ እንተ ደኣ ፍቱ ኮንካ ከምቲ ዝበልናዮ ዓንተ ቦይ ነቲ ህብረተሰብ ናብ ፅቡቕ ክትመርሖ እንተ ደኣ ደሊኻ ክትመርሖ ትኽእል ኢኻ። እንተ ደኣ ከተስምዖ ደሊኻ ዘረባ ክፅን ኢሎም ክሰምዑካ እዮም። ምኽንያቱ ስለ ዝኣምኑኻ ስለ ዝፈትውኻ እቲ ካብኦም ትፅበዮ ድማኒ ናይ ኣዱንያ ነገር ስለ ዘይኮነ እንታይ ደኣ ሓሊኻሎም ናይ ኣኼራ ስለ ዝፈተኻሎም ናብ ኼር ንክትመርሖም ኢልካ ትዛረቦም ስለ ዘለኻ እዚ ስለ ዝፈልጡ እውን ንዓኻ ከኽብሩኻ እዮም፣ ፅን ኢሎም እውን ክሰምዑኻ እዮም። ሰብ ክፈትወካ ክበሃል እንከሎ ድማኒ ክንጥንቀቕ ኣለና። ገለገለ ሰባት ምናልባሽ ምእንቲ ሰብ ክፈትውለይ እናበለ ኣብ ጌጋ ይወድቕ ማለት ንኣላ ስብሓን ወተዓላ ይቆጥዕ፣ ከይኩርዩለይ፣ ከይብሉኒ፣ ከይቁጥዑለይ ኢልካ ንኣላ ስብሓን ወተዓላ ክተቆጥዕ የብልካን፣ ማዕስያ ክትገብር የብልካን። ስለዚ እነቢ صለ ላሁ ዓለይሂ ወሰለም እውን ይብሉ መን ኣርضى الናስ ብሰኸጢ ላህ ወከለሁ ላሁ ኢላ ናስ። መን ኣርضى الናስ ብሰኸጢ ላህ ወከለሁ ላሁ ኢላ ናስ። እንተ ደኣ ሓደ ሰብ ንኣላ ስብሓነ ወተዓላ ኣፅሊኡ ንደቂ ሰብ ከፍቱ እንተ ደኣ ፈቲኑ ኣላ ስብሓን ወተዓላ ናብቶም ደቂ ሰብ እዩ ዝድርብዮ። ወመን ኣስኸጠ ናስ ብሪضى ላህ ከፋሁ ላሁ ሙእነተ ናስ። ወመን ኣስኸጠ ናስ ብሪضى ላህ ከፋሁ ላሁ ሙእነተ ናስ። ግን ፍቶት ኣላ ስብሓን ወተዓላ ቀዳምነት ሂቡ ወላ እውን ደቂ ሰብ ይፅልእዎ ብዘየገድስ እዚ ሰብ እዚ ኣላ ስብሓን ወተዓላ ካብ ናይ ደቂ ሰብ ሕቶን ካብ ናይ ደቂ ሰብ ሽግራትን ኣላ ስብሓን ወተዓላ ክሕልዎ እዩ። ስለዚ ፍቶት ኣላ ስብሓን ወተዓላ ሪድ ኣላ ስብሓን ወተዓላ ቀዳምነት ክወሃብ ኣለዎ። ምእንቲ ነዝነትን ንኸተፍቱ ኢልካ ኣላ ስብሓን ወተዓላ ዘይፈትዎ ስራሕ ክትሰርሕ የብልካን። ግን ኣላ ስብሓን ወተዓላ ዝፈትዎ ስራሕ ስራሕ ኣላ ስብሓን ወተዓላ ዝበለካ ግበር ወላ እውን
ሓዉኻ ይፅላእካ ቤተሰብካ ይፅልኡኻ ብዘየገድስ ምኽንያቱ ቀንዲ ነገር ንመን ኢኻ ከተረዲ ዘለካ ንኣላ ስብሓን ወተዓላ ፈኣምሩ ላህ ስብሓን ወተዓላ ሙቀደሙን ዓላ ገይርሂ ትእዛዝ ኣላ ስብሓን ወተዓላ ኩሉ ግዜ ፍቶት ኣላ ሪዳ ኣላ ስብሓን ወተዓላ ኩሉ ግዜ ቀዳምነት ክወሃብ ኣለዎ ዳ እምበር ድሕሪት ክተርፍ የብሉን። ስለዚ እዛ ሓዲስ እዚ ወላ እውን ሰብ ንኽፈትዉኻ የተባብዓካ ይሃሉ ዳኣ እምበር እዚ ክበሃል እንከሎ እትገብሮ ተግባራት ኣንፃር ኣላ ስብሓን ወተዓላ ክኸውን የብሉን። እንታይ ደኣ ኣላ ስብሓን ወተዓላ ዝፈትዎ ክትገብር ከለኻ ኢዳ እምበር ገደብ ኣላ ስብሓን ወተዓላ ናጣሓስካ ሰብ ከተፍቱ ኣለካ ማለት ኣይኮነን። ናይ ሎም መዓልቲ ደርሲ በዚ ይድምደም። እንሻ ላ ኩላህና ሓዲስ እዚ ተረዲእናያ ንክንከውን ተስፋ ይገብር። ኣቁሉ ቀውሊ ሃذ ወኣስአል ላ ስብሓን ወተዓላ ኣን የንፈዕና ብማ ሰሚዕና ወኣን ዩዓሊመና ማ የንፈዑና وصلى الله على نبينا محمد وعلى آله وصحبه وسلم.